ከዓለማችን ላይ ከሚገኙት ሀገራት መካከል በርሜ ትንሿ የሆነችው የመካከለኛው አፍሪካ ሀገር ሳውዝ ሱዳን። ዛሬ ስለ ሳውዝ ሱዳን ሰባት የምታውቁ እውነቶችን ለእናንተም ለማካፈል ይዘመተናል። አብራችሁን ቆዩ። በፕሮግራማችን ላይ ሀሳብ አስተያየት ካላችሁ ኮሜንት ላይ እንደተለመዱ አስቀምጡልን። ላይክ፣ ሼር እንዲሁም ሰብስክራይብ ማድረጋችሁን አትርሱ። የደወሉን ምልክት ተጫኑልን። አብራችሁን ቆዩ። በመጀመሪያ የምናገኘው ስለ ሳውዝ ሱዳን ከመነገሩ እምነቶች መካከል ዓለማችን ላይ ከሚገኙ ሀገራት መካከል አንዷ ናት ሳውዝ ሱዳን። የባህር በር የሌላት አፍሪካዊት ሀገር። ዓለማችን ላይ 45 የሚደርሱ ሀገራት የባህር በር የላቸውም። 17ቱ የሚገኙት በአፍሪካ ነው። ከ17ቱ አንዷ ሳውዝ ሱዳን ናት። ሳውዝ ሱዳን ከሱዳን ተነጥላ ሀገር ከመሆኗ በፊት ሱዳን ከአፍሪካ ሰፊ የቆዳ ስፋት ያላት ሀገር ነበረች። ከዓለምም 10ኛዋ ሀገር ነበረች ሱዳን በቆዳ ስፋቷ። ይሁንና ሳውዝ ሱዳን ራሷን ከቻለች ሀገር ከሆነች በኋላ በ2011 ሳውዝ ሱዳን 19ኛዋ በቆዳ ስፋቷ ሰፊ የሆነች አፍሪካዊት ሀገር ሆናለች። ከዓለምም 41ኛዋ በቆዳ ስፋቷ ትልቅ የሆነች አፍሪካዊት ሀገር ሆናለች። ምንም እንኳን ገና አዲስ ለዓለማችን አዲስ የሆነች ሀገር ብትሆንም። ስለ ሳውዝ ሱዳን ከመነገሩ እውነቶች መካከል በሁለተኛ ላይ የምናገኘው እውነት ሳውዝ ሱዳን የምትገኘው በመካከለኛው አፍሪካ ወይም ሴንትራል አፍሪካ ነው። ሳውዝ ሱዳን በሙሉ ስሟ ሪፐብሊክ ኦፍ ሳውዝ ሱዳን ትባላለች። የምትገኘውም እንዳልኳችሁ በመካከለኛው አፍሪካ ነው። ሰባት የአፍሪካ ሀገራት ያዋስናታል በድንበር፦ ኢትዮጵያ፣ ሱዳን፣ ሴንትራል አፍሪካ ሪፐብሊክ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ዩጋንዳ፣ ኬንያ ከማዋስናት ሀገሮች መሃል ይገኛሉ። በ2022 በወጣው መረጃ የሳውዝ ሱዳን የህዝብ ቁጥር 11,452,434 አካባቢ ይደርሳል። ይሁም ዓለማችን ላይ ካሉ ህዝቦች ወይም የዓለማችን ህዝብ ቁጥር 0.14%ን ትይዛለች። በዚህም የህዝብ ቁጥሯ ዓለማችን ላይ ከሚገኙት 234 ሀገራት መካከል 84ኛዋ ብዙ ህዝብ ቁጥር ያላት ሀገር ያሰኛታል። የሳውዝ ሱዳን ዋና ከተማ ጁባ በመባል ይጠራል። የሳውዝ ሱዳንም ትልቁ ከተማ ነው። በሶስተኛ ደረጃ የምናገኘው ስለ ሳውዝ ሱዳን ከሚነገሩ እውነቶች መካከል ሳውዝ ሱዳን እንደምታወቀው ጥቅተኛ የህዝብ ቁጥር ካላቸው የዓለማችን ሀገራት መካከል አንዷ ናት። ሳውዝ ሱዳን መካከለኛ የእድሜ ጣሪያው የሳውዝ ሱዳን ህዝብ 18 ዓመት ነው። ሳውዝ ሱዳን ስር ከሚኖሩት ህዝቦች መካከል 62% ወይም 62%ን ቁጥር የሚወስዱት ከ25 በታች ዓመት ያሉ ወጣቶች ናቸው። ከአፍሪካ ወይም ከዓለማችን ትንሹ መካከለኛ የእድሜ ጣሪያ ያለው ኒጀር ነው። 14 ዓመት ነው። ይኸውም የሳውዝ ሱዳን ህዝብ
አለማችን ላይ ከሚገኙ ሀገራት መካከል ዝቅተኛ የእድሜ ጣሪያ ወይም የመኖር እድሜ ጣሪያ ያላት ሀገር ናት። በ2001 በወጣ መረጃ የሳውዝ ሱዳን ከፍተኛ የእድሜ ጣሪያ 59.16 ወይም 60 አመት ነው። ስለ ሳውዝ ሱዳን ከመነገሩ ወነቶች መካከል በሶስተኛ ላይ ከመናገኛቸው መካከል ይገኙበታል። በአራተኛ ደረጃ ስለ ሳውዝ ሱዳን ከመነገሩ ወነቶች መካከል አባይ ሳውዝ ሱዳንን አቋርጦ ነው የሚያልፈው። አባይን ወይም ናይልን አለማችን ረጅሙ ወንዝ እንደሆነ ይታወቃል። የወንዝ ሳውዝ ሱዳን አቋርጦ ነው የሚያልፈው። አባይ ወይም ናይልን ከሚገብሩ ወንዞች መካከል ሁለት ታላላቅ ወንዞች መካከል አንደኛው ዋይት ናይል ወይም ነጭ አባይ ይባላል። ነጭ አባይ በሳውዝ ሱዳን ዋና ከተማ ጁባ ማል አልፎ ነው የሚሄደው። ከዚያም ንብ ጥቁር አባይ ጋራ በሱዳን ካርቱም ተገናኝቶ ጉዞውን ይቀጥላል። ይኸውም ስለ ሳውዝ ሱዳን ከመነገሩ ወነቶች መካከል በአራተኛ መናገኘው ነው። በአምስተኛ ደረጃ የምናገኘው ስለ ሳውዝ ሱዳን ካሉ ወነቶች መካከል ሳውዝ ሱዳን በዩኒስኮ ዓለም አቀፍ ቅርሶችን ከመመዘገበው ተቋም ምንም ቅርስ ያልተመዘገበችባት ሀገር ናት። አለማችን ላይ 27 ሀገራት በዓለም ቅርስ ምንም ያላስመዘገቡ ሀገራት አሉ። ከነሱ መሃል አንዷ ሳውዝ ሱዳን ናት። ምንም እንኳን 3 በቅርስነት ለማስመዝገብ እጩ ያደረጋቻቸው ነገሮች ቢኖሯትም ቱሚ ዙበር የባሪያዎች መጓጓዣ ቦታ ወይም መገበያ ቦታ የነበረ ቦታ፣ የሱዲ ሞቃታማ መሬት፣ ፓማ ባሊንግሎ ምድራዊ አቀማመጥ፣ እኚህ 3 በእጩነት በዩኒስኮ ከተያዙ የሳውዝ ሱዳን ቦታዎች መካከል ይገኛሉ። ዳሚ ዙምበር የአይን እማኞችም እንደመሰክሩት ከሆነ የባሪያ ንግድ ከሚገበያዩበት ቦታዎች መካከል አንዱ ነበረ። በመካከለኛው 19ኛው ክፍለ ዘመን ጊዜ ላይ የባሪያ ንግድ ከሚገበያዩበት ቦታዎች መካከል ይህኛው ቦታ ይገኝበታል። ለዚህም በቅርስነት እንዲመዘገብ እጩ ተደርጎ ተይዟል። የሱዲ ሞቃታማ ስፍራ ደግሞ ብዛ ህይወትን የያዘ እንዲሁም የብዛ ህይወቶች መኖሪያ በመሆኑ በእጩነት ተይዟል። በዛ ላይ በመጥፋት ላይ ያሉ አጥቢ እንስሳቶች፣ አዋፋቶች በዚህ ስፍራ ይገኛሉ። ለዚህም እንደ ቅርስ ተደርጎ እንዲመዘገብ እጩ ተደርጓል። የቦማ ባዲንጊሎ ምድራዊ አቀማመጥ ወይም ስፍራ 3ኛው በቅርስነት ለመመዝገብ እጩ ከተደረገው የሳውዝ ስፍራ ቦታዎች መካከል ነው። ይኸውም ለበርካታ እጽዋቶችና ለበርካታ የእንስሳ ዝርያዎች መገኛ ስፍራ ነው፣ መኖሪያም ነው። ለዚህም ዩኒስኮ በእጩነት ከያዛቸው የሳውዝ ሱዳን ስፍራዎች መካከል 3ኛው ነው። በ6ኛ ደረጃ የምናገኘው ስለ ሳውዝ ሱዳን ካሉ ወነቶች መካከል ሳውዝ ሱዳን ስር ብዙ ብሔሮች አሉ። ብዙም ቋንቋ ከሚነገሩ የአፍሪካ ሀገራት መካከል አንዷ ናት። ሳውዝ ሱዳን ራሷን ችላ ሀገር ከመሆኗ በፊት ሳውዝ ሱዳን እንዲሁም ሱዳን አንድ ላይ በነበሩበት ወቅት የሱዳን ኦፊሻል ወይም የስራ ቋንቋ እንግሊዘኛ እና አረብኛ ነበሩ።
ምንም እንኳን ሳውዝ ሱዳን ራሷን ከቻለች ወዲ ኦፊሻል ወይንም የስራ ቋንቋን እንግሊዘኛ እንደሆነ አሳውቃለች። ሳውዝ ሱዳን ስር ከመነገሩ ቋንቋዎች ወይም ብሔረሰቦች መካከል ዲንካ ኑዌር አኙዋክ ሙሪሌ ማዲ ኦቶ እስከ 60 የሚደርሱ ቋንቋዎች በሳውዝ ሱዳን ይነገራሉ ተብሎ ይገመታል። ይሁን ስድስተኛው ስለ ሳውዝ ሱዳን ካሉ ነቶች ተርታ ተመድቧል። በመጨረሻ ወይንም በሰባተኛ ላይ የምናገኘው ስለ ሳውዝ ሱዳን ከመነገሩ ኦኖቶች መካከል ስለ ሳውዝ ሱዳን ብሔራዊ ባንዲራ ነው። የሳውዝ ሱዳን ብሔራዊ ባንዲራ አግድም ጥቁር ቀይና አረንጓዴ ቀለሞች አሉት። ጥቁር ቀይ አረንጓዴ ቀለሙን የለያየ ሁለት ነጭ መስመር አለ። የከለሮቹ ትርጓሚ ጥቁሩ ሪፕረዘንት ወይም ሞክለው ህዝቡን ነው። ቀዩ የደም ምልክት ነው። አረንጓዴው ደግሞ የሰላም ምልክት ነው። በጥቁሩ በቀዩ በግሪኑ አግዳሚ ቀለም መሃል ሰማያዊ ትሪያንግል አለ። ይሄውም የሪቨር አባይን ወይም ያባይን ወይም የናይል ሪቨርን ሪፕረዘንት አድርጋል ወይም ምልክት ነው። መሃል ላይም ቢጫ ኮከብ አለ። ቢጫው ኮከብም የሚወክለው የህዝቡን ተስፋ ነው። ይሄ በአጠቃላይ የሳውዝ ሱዳን ብሔራዊ ባንዲራን ምልክት ወይም የቀለሞቹ ትርጓሚ የትሪያንግሉ ትርጓሚ የኮከቡ ትርጓሚ የሳውዝ ሱዳን ባንዲራ ይሄንን ይመስላል። ለዛሬ ዘነላችሁ የመጣ ነው ይሄንን ይመስላል። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። ላይክ ሼር እንዲሁም ሰብስክራይብ ማድረጋችሁን አትርሱ። በቀጣይ በሌላ ፕሮግራም እስክንገናኝ ቸር ቆዩን።